ድንቅ የሆነ የትንቢት የፈውስና ነጻ የሙጣት ዘመቻ አርብ ሰኔ 24 በድሬዳዋ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ቁጥር 3 ሊብሪቲ አጥቢያ ይካሄዳል። በዚህ ያጋንንትን አስራር ለመገልበጥና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባራይቱ አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሆማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አስራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ በልዩ ቅባት የሾማት ነቢይት ሳራ አብድራሂም እናንተን በኃይል በስልጣንና በቅባት ታገለግላችኋለች። ምንድን ያረካው? ተስማምቶ እንዳይኖር አርጋለሁ። ተስማምቶ እንዳይኖር ያደረክበትን ኮተትህን ያዝና ልቀቀውና ወይ ምንድን ያረካው? ትብርቱን እንዲጠላ ሌላስ? ሰርቶ እንዳያገኝ ሌላስ? ጤናው እንዲያጣ በኢየሱስ ክርስቶስ ለቃችሁ ይገ ምንድን ነው የምታረጋግበት? አስቀምጣታለሁ። ሽባት ታረጋት የምትፈልገው ጊዜ አልቋል። ሽባት ታረጋትም በናዝሬቱ በጌታ በኢየሱስ ልቀቃትና ልታሳብዳት ልጆቿ እንድትበትን። አዎ ምን ታመጫለሽ? ቤቷን ሰላም አትፈልግም። አዎ እንድታብድ ነው የምትፈልገው። ትሞታለች። ትሞታለች ገና። አዎ በላመቷ በአያቱ በጌታ በኢየሱስ ክርስቶስም ልቀቃትና አውት። ታዲያ አርብ ሰኔ 24 ከማለዳው 1 ሰዓት ጀምሮ ድሬዳዋ ከዚራይ ምርባቡር አዳራሽ በመተገኘው ቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቅባቱ ፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ